እኔ ደግሞ በቃ አልሬዲ ለአንድ ወር ምናምን ይሆን በጣም ከብዶኝ ነበረ። ማለት እንደዚህ የውስጤን አውጥቼ የማወራለት ምናምን ጓደኛ የለኝም እና በቃ ቤቴ ውስጥ ቤቴ ዘግቼ ነበር ማለቅሰው ነው። እኔ በጣም ከብዶኛል። እኖራለን ተጣልተን እንኖራለን ምናምን ብዬ አስቤ አላቅም። ምክንያቱም በጣም እንደሚወደኝ ነበር የማውቀው እስከ ዛሬ ድረስ አብሬው ሲኖር በጣም እንደሚወደኝ እንደሚያፈቅረኝ። ማለት ሬዲ እኔ እና እሱ አሁን አይደለም የተዋወቅነው፣ ቆይተናል። ሳውዲ ያለ ነው እና አብረንም ስለነበረም በቃ ያ ፍቅር ያ ይሁት ድጋሚ ሀገሬ ላይ ይኖረኛል ብዬ ነበረ የመጣሁት እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ሰላም ነኝ አልሐምዱሊላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ ቀደም ብላችሁ እንዳያችሁት የቶፊቅና ሶፊ መለያየት ከራሳቸው አንድ በሰምተናል እና ቶፊቅም የራሱን ምላሽ ሰጥቷል። እሱንም የምነግራችሁ ይሆናል። ሲቀጥል እኔም የራሴን አስተያየት ይዤላችሁ መጥቻለሁ ማለት ነው። እንግዲህ ሶፊ በጣም ነው ያሳዘነችኝ ያስለቀሰችኝ እውነት ለመናገር። ምክንያቱም ይሄ የብዙዎቻችን ታሪክ ነው። እኛም ሴቶች ነን፣ ነገ የሚገጥመንንም አናውቅም። ሲቀጥል የአብዛኛው ሴት ህመም ነው ማለት ነው። እሷ በሚዲያ ስለወጣች ነው እንጂ እንግዲህ ይች ልጅ ልክ እንደኛው ስደተኛ የአረብ ሀገር ስትንከራተት የኖረች እህት ነበረች። ግን እሱን ከማፍቀሯም የተነሳ ባል ይሆነኛል ትዳር ይሆነኛል ብላ ነው ወደ ሀገር የገባችው እና አብዛኛው ሴቶች እውነት ለመናገር ህልማቸውን ትተው መስራት እየፈለጉ አላማቸውን ማሳካት እየፈለጉ ግን እንደዚህ በአንዳንድ ምላሳም ወንዶች ተታለው ብዙዎቹ ትዳር ይሆኑናል ያምርልናል ብለው አላማቸውን አቋርጠው ገብተው ግን ሳይሳካላቸው የቀሩ ብዙ ናቸው። አሁን የሶፊ በሚዲያ ስለወጣ ነው እንጂ እኔ የራሴ በቅርብ የማውቃቸው ሰዎች እንደዚህ መስራት እየፈለጉ በቃ ምላሳቸው ማር በሆኑ ወንዶች ተታለው አላማቸውን አቋርጠው ገብተው ያ ነገር ሳይሳካላቸው ከአላማቸውም ከትዳራቸውም ሁሉም ነገር ከሁሉም ውጭ ሆኖ ምን አለ የዛን ሰዓት ወደ ሀገር ቤት የተመለስንበት ቀን የተረገመ በሆነ እያሉ ሳይሳካላቸው ህይወታቸው መስቆልቆል ያለ ብዙ ሴቶች አሉ። ወላሂ የዋሹ አይደለም እና እዚህ ጋ ይሄ ነገር በመፈጠሩ አዝኛለሁ። እችም ልጅ ልክ እንደነሱ ተውፊቅ ይሆነኛል ባል ይሆነኛል ብላ አፍቅራው ነው ማለት ነው ወደ ሀገር የገባቸው። ያ ነገር ሳይሳካ ሲቀር፣ በተለይ የራሳቸው የቅርብ ሰው ሳይኖራቸው ሲቀር ህመሙ ስሜቱ በጣም ከባድ ነው እና ተውፊቅ የሰጠው ምላሽ በዚህ ጉዳይ ላይ ምጽዋ ሴት ሊያገባ እንደሆነ ነው። እውነት ነው መናገር ይሄ ምንም አሳማኝ ምክንያት ሊሆን አይችልም። አንደኛ ተውፊቅ ለራሱ እንደው ብዙ ጊዜ ሴትን እንደ ካልስ ሲቀያይር የምናየው ሲጨፍር ብዙ ነገር ሲያደርግ ነው እንግዲህ በሚዲያ የምናውቀው እና እችን ሊጨፈርሽ እና ከሃይማኖት ወጣ ያለ ድርጊት አለሽ ብሎ በዚህ ምክንያት አማሃይቶ ለመሄድ ማሰቡ ጭራሽ የምር የማይጠበቅ ድርጊት ነው ማለት ነው። እች ልጅ እንኳ ስህተት ቢኖርባት ከዲኗ የወጣች ብትሆን እሱም ራሱን አስተካክሎ እሷንም ለማስተካከል መጣር አለበት እንጂ ይሄ ለመከዳቷ ምክንያት ሊሆን አይችልም። ሴት ልጅ ለወደደችው ላፈቀረችው ብዙ ነገር ትሆናለች፣ ራሷን አሳልፋ ትሰጣለች። እንኳን ይሄ መልካም ነገር ወደ አላህ ቅረቢ ከእስልምና አትውጪ የሚል ወንድ አግኝታ ይቅርና አንዳንድ ጊዜ ለወደደችው ስትል እንኳን ወደ እስልምና መግባት ከእስልምናም የሚያወጡ ወንዶች አሉ። በቃ ላፈቀረችው ስትል ቤተሰቦቿንም ለሃይማኖቷም ትኩረት ማሰጣል። ለምሳሌ እኔ ብዙ ሴቶች አሉ አይደል፣ ለምሳሌ ተሸፋይ ሆነው ግን አፍቅረው ሊያገቡ ሲሉ ያ ወንድ መሸፈኗን የማይፈልግ ከሆነ እውነት ለመናገር ለዛ ለሰው ብለው በቃ መሸፈናቸውን የሚያቆሙ ሰዎች አሉ። አንዳንዶቹ ደግሞ ተሸፋይ ሳይሆኑ
ብዙ ሳያምኑበት ገና ዲኑ ሳይገባቸው አንድ ወንድ ብቻ ባላቸው ወይም አፍቃሪያቸው እንድትሸፈን ስለፈለገ ወደ መሸፈኑ መንገድ የሚገቡ አሉ ማለት ነው። ስለዚህ ሴት ልጅ እንኳን ወደ መልካም ነገር ለማምጣትና ስንቶች ናቸው አፈቀርን ብሎ ቤተሰቦቻቸውን የሚከዱት ይህን ነገር ባልደግፈውም፣ ይሄ የሚያሳየው ሴት ልጅ ስትወድ በቃ ከመጠን በላይ ታበዛዋለች። ከልክ በላይ ራሷን እስከ ማጣት፣ ቤተሰቦቿን እስከ ማጣት፣ ዲኗን እስከ ማጣት ገብቷቸዋል። በቃ አንዳንድ ጊዜ ክብሯን እስከ ማጣት የምትወደውን ነገር ሁሉ ታጣለች። እንኳን አይደለም የምትወደውን ሃይማኖቷን ይቅርና ማለት ነው። እና ሶፊን ከወደዳት ተውፊቅ ምጥዋ ማግባት ፈልጎ ነው፣ እሷ ስለምትጨፍር ነው፣ እሷ ወጣ ያለች ስለሆነች ነው ምናምን ምክንያት ሊሆን አይችልም። እሷ ወደ መልካም ነገር መምራት መጀመሪያ ስትጀምር ለራሱ እየጨፈረ ሌላን ሰው እንትን ማለት ይሄ ትክክል ያልሆነ ነገር ነው። አንድ ሰው መጀመሪያ ራሱን አስተካክሎ ሌላንም ሰው ወደ መልካም መሳብ አለበት እንጂ እኔ እየጨፈርኩ ሌላ ሰው ምጥዋ ይሁን ብሎ ማለት ይሄ አስመሳይነትም ጭምር ነው፣ እውነት ለመናገር ማለት ነው። ስለዚህ እሷን ሁሉም ሰው ሁሉም ወንድ መልካም ሴታው እድን ያላት ሴት ይመኛ፣ እውነት ነው። ግን የሚያፈቅራትንም ሴት እድነኛ ማድረግም በቃ ይችላል፣ ምንም ጥርጥር የለውም። በተለይ ሴቶች ለሚወዱት ሰው ምንም ይሆናሉ ማለት ነው። ምንም እንኳን አይደለም ይሄ ወደ መልካም ነገር የሚመራ ታገኝታና፣ ዋናው ደግሞ የሰው ልጅ ልቡ ንጹህ መሆኑ ነው። ልቡ ንጹህ ከሆነ አንድ ቀን ስህተት ቦታ ላይ እንኳ ቢሆን ወደ ትክክለኛው መንገድ ይመለሳል። ምክንያቱም እችል ልቧ የዋህ ስለሆነች ነው እንጂ ሚዲያ ላይ ስትወጣ ስትጨፍር፣ ወይም ሂጃብ ሳታስተካክል፣ ወይም ከሙስሊም ወጣ ያለ ልብስ ለብሳ ስትወጣ እንደምትሰደብ እንደምትተች ታውቃለች። እና እንደ ብዙ ሰው አብዛኛው ሰው አሉ እንኳን አይደለም ኖርማል ይቅርና ተሸፍነው ራሱ ህይወታቸው በአስመሳይነት የተሞላ ብዙ ሰዎች አሉ። የእውነት ስለ አንድ ሰው ስለተሸፈነ ድነኛ ነው ማለት ወይም ደግሞ በወንድም ደረጃ የሃይማኖት ሰው ነው ብላችሁ የምትቀርቡት ሰው ውስጡ ሌላ መጥፎ ሆኖ የምታገኙት ሰው አለ። እና አንድ ሰው ምጥዋ ስለሆነ መልካም ነው ወይም ለፈጣሪው ቅርብ ነው፣ ተሸፋይ ስለሆነ ለፈጣሪው ቅርብ ነው፣ ወይም ደግሞ ስላልተሸፈነ ለፈጣሪው ሩቅ ነው ማለት በአሁኑ ሰዓት በተለይ በጣም ከባድ ነው። እና ልጅቷ አስመሳይ ስላልሆነች እንጂ የብዙ ሰው ህይወት ነው። እና እሷንም በዛ ላይ ደግሞ የዋህ ገራገር ነገር ልጅ ነች። እና ማንም ሰው ቢመክራት የምትመለስ ልጅ ነች። እንድታስተካክል ማድረግ ያንተ ፋንታ ነው እንጂ ጥሎ መሄድ ይሄ መፍትሄ ሊሆን አይችልም። ስለዚህ ሶፊዬ አይዞሽ፣ በርቺ። ብዙ ጊዜ እኛ ሴቶች እንጎዳለን፣ ግን ጠንካራ መሆን መቻል በቃ በተለይ በወንድ የምትጎዱት ሴቶች በቃ ጠንካራ ሆናችሁ የሴቶች ተምሳሌት መሆን መቻል አለባቸው። አንዳንድ ወንዶች በቃ እነሱን ካጣችሁ ህይወታችሁን ራሱ የምትኖሩ አይመስላችሁም፣ የምትቀጥሉ አይመስላችሁም። በተለይ እንደወደዳችኋቸው ካወቁ በቃ በእናንተ ላይ ጢባጢቤ መጫወት ይፈልጋሉ። ገብታችኋል? ለወንድ ልጅ ማልቀስ አይገባውም፣ እውነት ለመናገር አይገባውም። ግን አንዳንድ ጊዜ ሰው ልጅ ወዶ አይደለም የሚወደው፣ ወዶ አይደለም የሚያፈቅረው ክብሩን ራሱን የሚያጣው። የምርም ፍቅር እውር ነው ይባላል። እና መሆን የማትፈልጉትን እንድትሆኑ ያደርጋችኋል። ግን በቻላችሁም ደግሞ ራሳችሁን ጠንካራ ማድረግ አለባችሁ፣ መበርታት አለባችሁ። በቃ ካለ እኔ የእሷ ህይወት ባዶ ነው እንደሚል እናንተ ደግሞ እሱ ለእናንተ ምንም እንዳልሆነ እሱን አታችሁ መኖር እንደምትችሉ የተሻለ ሰው እንደሆናችሁ ማሳየት መቻል አለባችሁ እንጂ ወንዶች ከባድ ናቸው። የእውነት በጣም ከባድ ናቸው። አንዳንድ ጊዜ እኮ ለምን እንዳያቀም ግን አይገባቸውም። ግን እኛ ሴቶች ደግሞ የዋህ ነን፣ በጣም የዋህ ነን። እና ይህን ይመስላል። ሴቶችም እንግዲህ አይዞሽ አይዞሽ በሏት፣ አበርቷታት፣ ከጎኗ ሆኑ። ብዙ ጊዜ መቼም ሴት ልጅ ስታለቅስ፣ ሴት ልጅ ስትበደል ህመሟን የሚያባብስባት እንጂ የሚያጠነክራት በብዛት የለም። ግን ደግሞ ሴት ሲጎዳ ነገም ሴት ናችሁ እና ምን እንደሚገጥማችሁ አታውቁም እና ከጎኗ ሁኑ ላለሁኝ እና ፈጣሪም ካለ
አላህ እንግዲህ ያስታርቃቸው ያግባባቸው እላለሁኝ። ይህን መስናድ የዛሬው ቪዲዮ ወሰላሙ አለይኩም ወራህመቱላሂ